ሰላም እንዴት ዋላችሁ? ናኦሚ መርሻ ነኝ። በሌላ ሜሴጅ ተመልሻለሁ። አሁን ደግሞ ሌላ ሜሴጅ አለኝ ከእናንተ ጋር ሼር ለማድረግ የምፈልገው የመልእክቱ ርዕስ ሃማ ተሰቀለ ይላል። በአስቴር መጽሐፍ ላይ ያለውን ሀሳብ ነው በዚህ ሜሴጅ የምንነጋገረው። አስቴር ምዕራፍ 3 እናነባለና መጽሐፍ አስቴር ምዕራፍ 3። ከዚህ ነገር በኋላ ንጉሥ አርጤክስስ የአጋጋዊውን የሐመዳቱ ልጅ ሃማን ከፍ ከፍ አደረገው፣ ከሌሎቹ መኳንንት ሁሉ ከፍተኛውን ስልጣን በመስጠት አከበረው። ንጉሡ ስለ እርሱ ይህ እንዲደረግለት አዞ ስለነበር በንጉሥ በር ያሉት የመንግስቱ ሹማምንት ሁሉ ለሃማ ተንበርክከው እጅ በመንሳት አክብሮታቸውን ይገልጡለት ነበር። መርዶኪዎስ ግን ወድቆ አልሰገደለትም፣ አክብሮትም አላሳየውም ይላል። እንጸልይና እግዚአብሔርን ቃል እናያለን። ሃሌሉያ መንዶሪያ ዲላባጂ ተሃላ ፕሬቬዲያና ማስ ቴንክ ዩ ጂሰስ ሃሌሉያ። የወርቅ በትር ተዘርግቶ አስገባኝ ወደፊት ጎትቶ፣ ምን ትፈልጊያለሽ ተባለልኝ፣ እኔም እንደ ሰዎች ወግ ደረሰኝ፣ እኔም እንደ ሰዎች ወግ ደረሰኝ። ሃሌሉያ አንተ በዙፋን ላይ ነህ እግዚአብሔር ሆይ፣ አንተ በዙፋን ላይ ነህ ጌታ፣ ልገዛልህ ልዑል ስገድልህ ጌታ፣ ልገዛልህ ልዑል ስገድልህ። ባይገባኝም እንደ ሕጉ እኔ ግን እገባለሁኝ በፊቱ። ንጉሥ ይረዳዋል ጥያቄን፣ ይመልስልኛል የመሻቴን፣ ይመልስልኛል የመሻቴን። አዋጅን በአዋጅ ያሽርና እድሜን ይቀጥላል እንደገና፣ እድሜን ይቀጥላል እንደገና፣ እድሜን ይቀጥላል እንደገና። የወርቅ በትር ተዘርግቶ አስገባኝ ወደፊት ጎትቶ፣ ሺዲያን ደረበዲያና ማዶ ምን ትፈልጊያለሽ ተባለልኝ፣ እኔም እንደ ሰዎች ወግ ደረሰኝ፣ እኔም እንደ ሰዎች ወግ ደረሰኝ። አጥፊውን አልፈራም ሃሌሉያ፣ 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 አጥፊውን አልፈራም ሃሌሉያ ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። አባት ሆይ ከፍ እናደርግሃለን። ካንተ የተነሳ አጥፊውን አንፈራም። ካንተ የተነሳ ጠላቶቻችንን አንፈራም። እግዚአብሔር ሆይ ስምህ ይባረክ። ው ሺዲዲዲ አንዴ ራቦ ሰዲላ ፕራቫዱ ሺዲዲዲ አንዴ ረቤክ ለረቤዲዲዲ አንዶ። ጠላታችን እግዚአብሔር ሆይ በቆፈረው ጉድጓድ ስለሚወድቅ እናመሰግንሃለን። ጠላታችን ለእኛ ባዘጋጀው ላይ ስለሚሰቀል እናመሰግንሃለን። ዢዲ ባህረዲ ለጅንተ ከነማሰክ ልጅንተ እንደሊ ፕሪቬሸደል አቡራ። ለእኛ ግን ድል ስለሆነ፣ ለእኛ ግን መከናወን ስለሆነ፣ ለእኛ ግን አመት በዓል ስለሆነ፣ ለእኛ ግን ፌሽታ ስለሆነ ሺዶ ቫዴ ሳዲ ለጀቲ ቫዶ ፕሬቬኒያ ማዶ። አዋጅ በአዋጅ ስለተሻረ ሪካቶር ኤል መሀንዲስ ሰዲል እሽማክ ሪቨስ ሰላባቪኒያ ማንቶ። ጠላት የጻፈው የሞት ደብዳቤ እግዚአብሔር ሆይ ስለተቀደደ ሚትራዲ ቫዶላ ፕሬቬዲያና ማንዶ። ጠላት የጻፈው የሞት ደብዳቤ ተቀዶ የህይወት ደብዳቤ ስለተለቀቀ ሚራሃሲካቱ ላብራቬዴ ብላቬዲያና ማንቶ። እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ
ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ሃሌሉያ ዘምር አለኝ። ዘምር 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 አለኝ። አምልኪ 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 አለኝ። ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ልቤ በደስታ ዘምር ያለኝ። ሃሌሉያ ዘምሪ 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 ያለኝ። ስገጂ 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 ያለኝ። አምልኪው አምልኪው አምልኪ ያለኝ። ሃሌሉያ እግዚአብሔር ሆይ ጠላቶቻችንን ስለ ጣልክ እናመሰግንሃለን። ጠላት ያወጣውን የሞት አዋጅ አንተ ስለ ገለበጥክ፣ የህይወትን አዋጅ በእኛ ላይ ስለ ተናገርክ እግዚአብሔር ሆይ በኢየሱስ ስም ተመስገን። ጠላት የቆፈረውን ጉድጓድ ስለ ደፈንክልን እግዚአብሔር ሆይ ስም ይባረክ። አመሰግንሃለሁ፣ አከብርሃለሁ፣ ከፍ አድርግሃለሁ። ይህ ቃል የተባረከ ይሁን ወደ ህዝብ ልብ ይድረስ። ኢን ጂሰስ ኔም አይ ፕሬይ አሜን። ሃሌሉያ። ዛሬ የምናየው ሃማ ተሰቀለ በሚል ርዕስ ስር ነው። እንዳነበብነው ቃል በአስቴር ምዕራፍ 3 ቁጥር 1 ከቁጥር 1 እስከ 6 ላይ አይሁዳውያን ተማርከው በአርጤክስስ ዘመነ መንግስት የአይሁድ ህዝብ ተማርኮ በምርኮ ላይ በነበሩበት ጊዜ አስቴርና መርዶኪዮስም ተማርከው ወደዛ ስፍራ በሄዱበት ጊዜ ንጉሱ አርጤክስስ የሐመዳቱ ልጅ ሃማን አጋጋዊውን ይላል አጋጋዊውን የሐመዳቱ ልጅ ሃማን ከፍ ከፍ አደረገው፣ ባለስልጣን አረገው። ስለዚህ መኳንንቶቹ ሁሉ እንዲሰግዱለት ትእዛዝ አወጣ። ነገር ግን መርዶኪዮስ አልሰገደለትም። መርዶኪዮስ ግን ወድቆ አልሰገደለትም፣ አክብሮትም አላሳየውም። አስቴር ምዕራፍ 3 ላይ ነው የማነበው፣ ቁጥር 3። ታዲያ በንጉስ በር ያሉት የንጉሱ አገልጋዮች መርዶኪዮስን የንጉስን ትእዛዝ ለምን ትተላለፋለህ ሲሉ ጠየቁት። ይህንንም በየቀኑ ይነግሩት ነበር፣ እርሱ ግን አልተቀበላቸውም። አይሁዳዊ መሆኑን ነግሯቸው ስለነበር የመርዶኪዮስን ባህሪ እስከ መቼ ሊቀጥል እንደሚችል ለማየት ሲሉ ይህንኑ ለሃማ ነገሩት። ሃማም መርዶኪዮስ ወድቆ እንዳልሰገደለትና እንዳላከበረው ሲያይ እጅግ ተቆጣ። ይልቁንም መርዶኪዮስን ከነማን ወገን መሆኑን በተረዳ ጊዜ መርዶኪዮስን ብቻ መግደል እንደ ኢቨንት ቆጠረው። ስለዚህ ሃማ በመላው የአርጤክስስ መንግስት ውስጥ የሚገኙትን የመርዶኪዮስ ወገን የሆኑትን አይሁድን ሁሉ ለማጥፋት ዘዴ ፈለገ ይላል። ስለዚህ ሃማ የአይሁድ ጠላት ሆኖ እንደተነሳ መርዶኪዮስ እንዳልሰገደለት ባየ ጊዜ መርዶኪዮስን መግደል፣ አንድ ሰው መግደል ቀላል ነገር ሆነበት። ስለዚህ እንዲያውም የአይሁድን ዘር በሙሉ አጠፋለሁ ብሎ ለማጥፋት ተነሳ ማለት ነው። ሃማ ማን ነው ብለን ስናይ ሃማ አጋጋዊ የሐመዳቱ ልጅ ይለዋል። ስናይ ሪፈራንሱን ሃማ የአማሌቅ ዝርያ ነው፣ አማሌቃዊ ነው ሃማ። ዘሩን ስናየው ጂኒዮሎጂውን ሃማ አማሌቅ ነው። አማሌቅ ደግሞ በመጽሐፍ ቅዱስ ላይ እንዳየ ነው ባለፈው ፖስት ያደረኩትን ትምህርት ከተከታተላችሁ የእግዚአብሔር ሕዝብ ጠላቶች የሚለውን ዋናው ጠላት አንዱ አማሌቅ ነው፣ የእስራኤል ጠላት። እንዲያውም በጣም አደገኛ ከሚባሉት ጠላቶች ውስጥ አማሌቅ አንዱ ነው። እስራኤል ጨርሶ ያልደመሰሰው ስላልደመሰሰው ሙሉ በሙሉ ስላላጠፏቸው እየተከታተሉ የሚዋጓቸው ጠላቶች አማሌቃውያን ናቸው። ስለዚህ ይሄ የአማሌቅ ዘር የሆነ ሃማ አሁን ደግሞ ከአመታት በኋላ ጊዜ ጠብቆ እስራኤልን ለመዋጋት ሲነሳ እናየዋለን ማለት ነው። በዘጸአት ምዕራፍ 17 ቁጥር 14 ላይ ዘጸአት ምዕራፍ 14 17 ጋኔድና ከፍ ብለን ከቁጥር 8 ጀምሮ ማንበብ እንችላለን። ዘጸአት 17 ስለ አማሌቅ ቁጥር 14 17 14
ዘጸአት 17:14 ከዚያም እግዚአብሔር ሙሴን ሲታወስ እንዲኖር ይህንን በጥቅል መጽሐፍ ላይ ጻፈው ኢያሱ መስማቱን አረጋግጥ ምክንያቱም የአማሌቅን ዝክር ከሰማይ በታች ፈጽሜ እደመስሳለሁ አለው። ሙሴም መሰዊያውን ሰርቶ እግዚአብሔር አርማዬ ነው ብሎ ሰየመው። እጆች ወደ እግዚአብሔር ዙፋን ተዘርግተዋልና እግዚአብሔር አማሌቃውያንን ከትውልድ እስከ ትውልድ ይዋጋቸዋል አለ። ደግሜ ላንብበው። ከዚያም እግዚአብሔር ሙሴን ሲታወስ እንዲኖር ይህን በጥቅልል መጽሐፍ ላይ ጻፈው ኢያሱ መስማቱን አረጋግጥ ምክንያቱም የአማሌቃውያንን ዝክር ከሰማይ በታች ፈጽሜ እደመስሳለሁ አለው። ሙሴም መሰዊያውን ሰርቶ እግዚአብሔር አርማዬ ነው ብሎ ሰየመው። እጆች ወደ እግዚአብሔር ዙፋን ተዘርግተዋልና እግዚአብሔር አማሌቃውያንን ከትውልድ እስከ ትውልድ ይዋጋቸዋል ይላል። እዚህ የአማሌቅ ዘር የሆነ ሃማ አሁን ደግሞ አይሁድን በስደት ባሉበት በዚህ ታይም ላይ ደግሞ እንደገና ከአመታት በኋላ ጠብቆ ሊያጠፋቸው እንደተነሳ እንመለከታለን። ነገር ግን እግዚአብሔር ኦሬዲ አማሌቅን የአማሌቅን ዝክር እደመስሳለሁ ብሎ ለአይሁዳውያን ለእስራኤላውያኖች የሰጠው ተስፋ አለ። ስለዚህ ዘመናትን ቆጥሮ ቢመጣም ሃማ እግዚአብሔር ደግሞ ዘመናትን ቆጥሮ ቃሉን ስለጠበቀ መጨረሻ ላይ ሃማ እንደተገደለ እንደተሰቀለ እናያለን። ግን ከዛ በፊት እንዴት ነው ሊያጠፋን ያለውን ጠላት ልንቋቋም የምንችለው የሚለውን ሀሳብ ከዚህ ሀሳብ ጋር ይዘን እንመለከታለን። የአይሁድ ጠላት ሃማ በዛ ዘመን የአይሁድ ጠላት ሆኖ ሃማ ተገለጠ። አሁን በዚህ ዘመን ደግሞ የክርስቲያኖች ጠላት የሆነ ዲያብሎስ አለ። ስለዚህ ጠላታችንን እንዴት ነው መቋቋም የምንችለው የሚለውን ሀሳብ ከዚህ ጋር አያይዘን እናያለን ማለት ነው። መርዶኪዎስ ጥሩ ሞዴላችን ነው። መርዶኪዎስ አልሰግድም አለ። ሊሰገድለት ለማይገባው አልሰገደም። ለምን? በአይሁድ ሕግ መሰረት ለሁለት ነገር ብቻ ነው አይሁዳውያን መስገድ የሚችሉት፣ ለእግዚአብሔርና ለንጉስ። ከዛ ውጭ መስገድ ሕጉ አይፈቅድላቸውም። ስለዚህ ያንን ሕግ ጠብቆ ነው መርዶኪዎስ ንቆት ሳይሆን ሃማን ከሕጉ የተነሳ ለሃማን መስገድ አይችልም በሕጉ መሰረት። ስለዚህ አልሰገደለትም። እነዛ ሰዎች ደግሞ በዙሪያው የነበሩት እለት እለት መርዶኪዎስ ለሃማን እንዳልሰገደለት ሲያዩ ስገድ ለሃማ ለሃማ ስገድ ለሃማ ስገድ እያሉ ይህንኑ እለት እለት ይነግሩት ነበር ይላል ቃሉን ብናየው ሲጋ። ታዲያ በንጉስ በር ያሉት የንጉሱ አገልጋዮች መርዶኪዎስን የንጉስን ትእዛዝ ለምን ትተላለፋለህ ሲሉ ጠየቁት። ይህንንም በየቀኑ ይነግሩት ነበር። ኤቭሪዴይ ለሃማ እኮ መስገድ አለብህ፣ የንጉስን ትእዛዝ እየተላለፍክ ነህ። ሰኞ ይሉታል፣ ማክሰኞም ደግሞ ይጠብቁና ለሃማ መስገድ አለብህ፣ የንጉስን ትእዛዝ እየተላለፍ ነው። እሮብም ደግሞ ይጠብቁና ለሃማ መስገድ አለብህ። ዴይ ኪፕ ፕሬዠር አበዙበት። ስገድ ለሃማ ለሃማ ስገድ ለሃማ ስገድ ኤቭሪ ዴይ ይነግሩት ነበር። አልሰማ ባላቸው ጊዜ እስቲ ይሄ ሰው በዚህ ልሁ የት እንደሚደርስ እናያለን ሲሉ ነው ለሃማ ነገሩን የነገሩት ማለት ነው። በዙሪያ ያሉ ሰዎች ናቸው ይህንን ፕሬዠር ያበዙበት እና እሱ ግን መርዶኪዎስ ግን ህጉን ጠብቆ የእግዚአብሔርን ትእዛዝ ጠብቆ ጸና። ስለዚህ ይሄ በጣም ትልቅ ትምህርት ይሆንልናል። እዚህ ጋር ነምበር 1 ሊሰገድለት ለማይገባው ነገር በህይወታችን መስገድ የለብንም። ህጉ ለሃማ ስገድ አይልም፣ ስለዚህ ለሃማ አንሰግድም። ስገዱ ለማይለን ነገር እግዚአብሔር አንሰግድም። ማንትሬጀ በአዲቬሌ ፓራቦስ ሳይ ሃሌሉያ። ለሃማ አንሰግድም። ፕሬዠር ቢበዛም በቀኝና በግራም ለሃማ ስገድ ለሃማ ስገድ ለሃማ ስገድ የሚሉ ድምጾች ቢበዙ፣ ሰዎች በዙሪያችን ሆነው ለሃማ እንድንሰግድ ቢነዘንዙንም ለሃማ ግን አንሰግድ። እዚህ የመጀመሪያው የክርስቲያን አቋም ጠላቱን ለመቋቋም ያለው አቋም እግዚአብሔር ስገድ ላላለው ነገር አለመስገድ።
እግዚአብሔር አጥፋው ያለውን ነገር ማጥፋት አማሊክ እንዲጠፋ የተወሰነበት ዘር ነው። ስለዚህ ለአማሊክ አይሰገድም። ነገር ግን አማሊክን ለመደምሰስ ነው እግዚአብሔር የተናገረው። ስለዚህ እግዚአብሔር አጥፋው ያለውን ነገር ማጥፋት ነው እንጂ እግዚአብሔር አጥፋው ላለው ነገር አይሰገድም። ስለዚህ this is the first lesson. ለምን ያላጠፋ ነው ጠላት? እግዚአብሔር አጥፉት ብሎን ያላጠፋ ነው ነገር፣ እግዚአብሔር ደምስሱት ብሎን ያልደመሰስ ነው ነገር፣ እግዚአብሔርን ካልታዘዝን ተመልሶ ያ ነገር ጠላት ይሆንብናል። እንደዚህ ነው የሆነው በእስራኤል ላይ በእስራኤላውያኖች ላይ አማሌቅን ፈጽመው እንዲደመስሱ እግዚአብሔር ከጥንት ጀምሮ ተናግሯቸው ነበር። ግን ያንን ትእዛዝ ሙሉ በሙሉ አልጠበቁም። የተወሰኑትን አጥፍተው የተወሰኑትን የአማሌቅ ዝርያዎች ትተዋቸዋል። ስለዚህ እነዛ ያላጠፏቸው ጠላቶች አመታትን ጠብቀው እንደገና እዚህ ጋር በሃማ በኩል ደግሞ ሲመጡ እናያቸዋለን። ስለዚህ እግዚአብሔር አጥፉ ያለንን ነገር ማጥፋት አለብን በተባልነው ሰዓትና ጊዜ። ያላጠፋነው ጠላት ዞሮ ሊያጠፋን ይመጣል። ስለዚህ ፖይንት 1 እግዚአብሔር አጥፋው ያለውን ማጥፋት፣ እግዚአብሔር አትስገድለት ላለው አለመስገድ፣ ይሄ ነው ዋናው ሐሳብ። ሁለተኛ ጠላቶችን ለመቋቋም ጾምና ጸሎት። ከዚህ ካስቴር መጻፍ ምን ማረው ነገር ከዛ ሃማ በክፋቱ ሲቀጥል አይሁድን ለመግደል እጣ ወጣ። ቤትኛው ወር እንደሚያጠፋቸው አሰበ፣ ገንዘብ አስመዘነ። በቃ ለማጥፋት ዝግጅቱን ሁሉ እያደረገ ያለ መርዶክዮስ ለአስቴር መልእክት ይልክላታል። እንደዚህ ሆኗል፣ አይሁዳውያኖች እንድንጠፋ ተወስኖብናል፣ ስለዚህ አንድ ነገር አድርጊ ብሎ ሜሴጅ ሲልክላት ንግስት አስቴር ምን ታረጋለች? እሷም ደንገጥሮቿም ለሶስት ቀን ጾም ጸሎት በእግዚአብሔር ፊት ይገባሉ። እና ያንን ጾም ጸሎት እንዳረጉ እናያለን። አማሌቅ፣ የአማሌቅ ስፒሪት፣ የአማሌቅ መንፈስ ጠላት፣ የዚህ እግዚአብሔር ህዝብ ጠላት የሆነው አማሌቅ፣ እዚህ ጋር በሃማ በኩል ሆኖ የሰራው አማሌቅ የሚመታ ሁል ጊዜ በጾምና በጸሎት ነው። የዚህ ጠላቶቻችንን ለመምታት ሌላው ስትራቴጂያችን መጀመሪያ የተነጋገርነው ምንድን ነው? እግዚአብሔር አጥፋው ያለውን ማጥፋት፣ እግዚአብሔር አትስገድለት ላለው አለመስገድ የሚለውን አይተናል። ሁለተኛው ደግሞ ጾምና ጸሎትን በእግዚአብሔር ፊት ማወጅ። ፊዚካሊ የምናደርጋቸው ነገሮች ለመንፈሳዊው ነገር ኢምፕሊኬሽኖች ናቸው። አንዳንድ ጊዜ ኦኬ በቃ አሁን እኛ ድነናል፣ በጸጋ ድነናል፣ ስለዚህ መጾም አያስፈልግም፣ መጸለይ አያስፈልግም የሚሉ ብዙ ትምህርቶች አሉ። እነሱ ትክክለኛ ትምህርቶች አይደሉም። ምክንያቱም ሁል ጊዜ ፊዚካል የሚደረጉ ነገሮች ስፒሪቹዋል ኢምፕሊኬሽን አላቸው። ለምሳሌ ካልን እስራኤል አማሌቅን በሚዋጋበት ጊዜ ሙሴ እጁን መዘርጋት ነበረበት። የሙሴ እጅ እስከተዘረጋ ድረስ እስራኤል ያሸንፍ ነበር። የሙሴ እጅ ሲወርድ እስራኤል ይሸነፍ ነበረ። እጅ የመዘርጋቱ ነገር ፊዚካሉ ኢምፕሊኬሽን ስፒሪቹዋል ኢምፕሊኬሽን እዛ ጋር እንዳመጣና ያለ። ስለዚህ ስንጾም ፊዚካል የሆነውን ነገር ስናረግ በመንፈሳዊው ዓለም ደግሞ የሚሰራ ነገር አለ ማለት ነው። ስለዚህ ያንን ነገር ችላ ማለት የለብንም። ሌላ አስቴር ንግስት አስቴር ያደረገችው ነገር ምንድን ነው? ያደረገችው ከጾመችና ከጸለየች በኋላ ወደ ንጉሱ ዘንድ ገባች። ወደ ንጉሱ ዘንድ ስትገባ ንጉሱ እግዚአብሔር ሞገስ ስለሆናት ንጉሱ የወርቅ በትሩን ዘረጋላት። ንግስት አስቴር ሆይ ለእናም በጎሱን ፓርት ኦኬ አስቴር ምዕራፍ 5 በሶስተኛው ቀን አስቴር የክብር ልብሷን ለብሳ በንጉሱ አዳራሽ ፊት ለፊት ባለው በቤተ መንግስት ውስጠኛው አደባባይ ገብታ ቆመች። ንጉሱም አዳራሽ ውስጥ በመግቢያው ትይዩ በዙፋኑ ላይ ተቀምጦ ነበር። ንግስት አስቴር በአደባባዩ ላይ ቆማ ሲያት ደስ አለው። በእጁ የያዘውን የወርቅ ዘንግ ዘረጋላት። አስቴርም ቀረብ ብላ የዘንጉን ጫፍ ነካች። ከዚያም ንጉሱ ንግስት አስቴር ሆይ ለምን መጣሽ? ከኔ የምትፈልጊውስ ምንድን ነው? እስከ መንግስቴ ኩሌታ እንኳን ቢሆን ይሰጥሻል አላት። አስቴርም መልሳ ንጉሱን ደስ የሚያሰኘው ቢሆን ባዘጋጀሁለት ግብዣ ላይ ንጉሱ ዛሬ ከሃማ ጋር ይገኝልኝ አለችው።
ንጉሱ ማስቴር ያለችውን እንድንፈጽም ሃማን በፍጥነት ጥሩት አለ። ስለዚህ ንጉሱና ሃማ አስቴር ወዳዘጋጀችው ግብዣ ሄዱ። ስለዚህ እዚህ ጋር በጥበብ እንደተጠቀመች ንግስት አስቴር እናያለን። ንጉሱ የወርቅ ዘንጉ ሲዘረጋላት ቶሎ ብላ ወደ ጉዳዩ አልገባች። ምንድን ያለችው? አንተና ሃማ ወዳዘጋጀችሁት ግብዣ እንሆን ያለችው። ባንዴ ነገሩን ፍስስ አላረገችውም። እና እዚህ ጋር ዊዝደም እንደተጠቀመች እናያለን። አንዳንድ ጊዜ አንዳንድ ጠላቶችን ለማጥፋት እንደዚህ አይነት ጥበብ መጠቀም ሊኖርብን ይችላል። ከንግስት አስቴር እንደምናየው ምክንያቱም ትክክለኛውን ጊዜ ለመናገር ለንጉሱ ትክክለኛውን ታይም እየጠበቀች ነበር እና እንደገና በሁለተኛውም ጊዜ ሲጠይቃት ከግብዣውን በኋላ ሲጠይቃት እንደገና ንጉሱና ሃማ እንደገና ለሌላ ግብዣ ይምጡ ስትል እናያለን። እና ራይት ታይም እስከምታገኝ ድረስ ነገሮቹን እያመቻቸች እንደሆነ ስቴፕ ባይ ስቴፕ እንመለከታለን ማለት ነው። እና ያንን እንዳረገች በህይወቷ ተወራርዳ ወደ ንጉሱ እንደገባች፣ ምክንያቱም 3 ቀን ጾማ የጸለችው በዛ ቀን ውስጥ ወደ ንጉስ የሚገባ ማንኛውም ንጉሱ የወርቅ በር ዘንግ ካልዘረጋለት በስተቀር ሊሞት ይችላል። ዝም ብለው ዘው ተብሎ የሚገባበት ነገር አለም። ስለዚህ ብሞትም ልሞት ብጠፋም ልጥፋ፣ ህዝቤ ከሚጠፋ ህዝቤ ከሚያልቅ አይሁድ በሙሉ ከሚገደል እኔ ብሞት ይሻላል ብላ በህይወቷ ተወራርዳ ነው ወደ ንጉሱ የገባችው። ግን እግዚአብሔር ሞገስ ስለሆናት ልመናዋን ስለሰማ የወርቅ በትሩ እንደተዘረጋላት እንመለከታለን ማለት ነው። ለዚህ ያ ከሆነላት በኋላ ጥበብ ስትጠቀም እንመለከታለን። ለዚህ እነዚህን 3 ነገሮች አይተናል። ሌላ የምንማረው ደግሞ ከዚህ እግዚአብሔር ፊቱን ከፈለግን ፊቱን የእሱን ፊት ሲክ ካረግን መሻታችን እሱ ከሆነ እግዚአብሔር የወርቅ በትር ይዘረጋልናል። ልክ እዚህ ጋር ንጉሱ አርጤክስስ የወርቅ በትሩን ለንግስቷ እንደዘረጋላት ሞገስ እንደሆነላት እግዚአብሔርን ስንሻው እግዚአብሔርን ስንፈልገው ከእግዚአብሔር ዘንድ ፌቨር ይሆንልናል ማለት ነው። አንዳንድ ፌቨሮች እግዚአብሔርን በመፈለግ የሚገኙ ፌቨሮች አሉ። ልጅ በመሆናችን ከክርስቶስ ኢየሱስ በመወለዳችን ሁላችንም ያገኘነው ጸጋ አለ የጌታ ልጅ በመሆናችን። ነገር ግን ደግሞ የወርቅ ዘንግ የሚያዘረጋ ፌቨር ደግሞ ፊቱን በመፈለግ የሚገኝ ፌቨር አለ። እዚህ ጋር ያንን ፌቨር ለማግኘት አስቴር በጾምና በጸሎት ነው የቆየችው። እና በእግዚአብሔር ፊት ስንጾም በእግዚአብሔር ፊት ስንጸልይ ኤክስትራ ግሬስ ኤክስትራ ፌቨር አዲሽናል የሆነ ነገር ከእግዚአብሔር እንዲለቀቅልን የሚያደርግ ፌቨር ይመጣል ማለት ነው። ስለዚህ ያ እንዲመጣ እግዚአብሔርን ፊት መፈለግ ይኖርብናል ማለት ነው። እንዲሁም እግዚአብሔር መርዶኪዎስን እግዚአብሔር በተመለከተበት ጊዜ መርዶኪዎስ በእግዚአብሔር ትእዛዝና ቃል የሚኖር ሰው ስለነበር እግዚአብሔር ሊያከብረው ሲፈልግ ንጉሱ መዝገብን እንዲያገላብጥ አደረገ። መዝገብ ሲገላበጥ ንጉሱን ሊገሉ የነበሩ ሰዎች መርዶኪዎስ ተናግሮ ሴራቸውን እንደፈረሰ ንጉሱን ከሞት መርዶኪዎስ እንዳዳነ ያ ነገር በመጽሐፍ ተጽፎ ተገኘ። በኋላም ንጉሱ ጠየቀ፣ ለዚህ ሰው ምን ተደረገለት ሲል ምንም የተደረገለት ነገር የለም። ለዚህ ሃማ ሲገባ ንጉስ ለሚወደው ሰው ምን ይደረግለታል ብሎ ሃማን ንጉሱ ጠየቀው። ሙሉ ታሪኩ መጽሐፍ አስቴር ላይ ማንበብ ትችላላችሁ። ሲጠይቀው ሃማ በልቡ ምን አለ? ንጉስ ከኔ ሌላ ማንን ሊያከብር ይወዳል? ስለዚህ ኦኬ፣ በንጉስ ፈረስ ላይ ይቀመጥ፣ የንጉሱን ካባ ይልበስ፣ ከፊት ለፊቱ አንድ ሰው እየሄደ ንጉስ ለሚወደው እንደዚህ ይደረግለታል እየተባለ ይነገርለታል። እስቲ ናምበር ሶም ፓርት ማለት ነው። አስቴር ምዕራፍ 6። በዚያች ሌሊት ንጉሱ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበውን የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ።
በዚያም በሩን ከመጠብቁ ከንጉሱ የጦር አዛዦች ሁለቱ ገበታና ታራ ንጉስ አርጤክስስን ለመግደል አሲረው እንደነበር ይሄንን መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሱም ታዲያ ይሄንን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድነው ሲል ጠየቀ። የቅርብ አገልጋዮቹ ምንም አልተደረገለትም ብለው መለሱ። ንጉሱም በአደባባዩ ማን አለ ሲል ጠየቀ። በዚያም ጊዜ ሃማ በተከለው እንጨት ላይ መርዶክዮስን ይሰቅል ዘንድ ለንጉሱ ለመናገር በውጭ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹ እነሆ ሃማ በአደባባዩ ቆሟል አሉት። ንጉሱም ግባ በሉት ብሎ አዘዘ። ሃማ በገባ ጊዜ ንጉስ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚያን ጊዜ ሃማ ንጉስ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉሱ እንዲህ ሲል መለሰለት፣ ንጉስ ሊያከብረው ለወደደው ሰው ንጉስ የሚጎናጸፈው ልብሰ መንግስት፣ ንጉሱ የሚቀመጥበትን የንጉስ ዘውድ፣ በራሱ ላይ ያደረገ ፈረስ ይምጣለት። ከዚያም ልብሱንና ፈረሱን እጅግ ከከበሩት ከንጉሱ ልዑላን መሳፍንት በአንዱ እጅ ይሰጥለት። ንጉስ ሊያከብረው የወደደው ሰው ያልብሱት፣ በፈረሱም ላይ አስቀምጠው በየከተማይቱ ዋና ዋና መንገዶች ላይ እየመሩ ንጉስ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ። ንጉሱም ሃማን በልፈጥነ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሱ በር ላይ ለሚቀመጠው ለአይሁዳዊ ለመርዶክዮስ ልክ እንዳልከው አድርግለት፣ ከተናገርከው አንዳች ነገር እንዳይጎድል ሲል አዘዘው። ሀሌሉያ። ተመልከቱ እንግዲህ ሃማ መርዶክዮስን ለማሰቀል ከንጉሱ ዘንድ ፈቃድ ለማግኘት በሩ ላይ ቆሞ እያለ በዛች ሌሊት የእግዚአብሔርን ታይሚንግ እንድንመለከተው ነው። ያቺ ቀን ብታልፍ ሃማ መርዶክዮስን ያሰቅለው ነበር። ነገር ግን እግዚአብሔር ቀድሞ እዚህ ጋር ጣልቃ ሲገባ እንመለከታለን። በዚያ ሌሊት ከንጉሱ እንቅልፍ እንዲጠፋ አደረገ እግዚአብሔር። ንጉሱ መዝገብን እንዲያገላብጥ አደረገ። ለዚህ ለእግዚአብሔር የሰራ ነው ስራ አይጠፋም። አንዳንድ ጊዜ በህይወት እንዳልታሰብን ቢመስለን፣ እግዚአብሔር ያደረግነውን መልካም ነገር የረሳ ቢመስለን በመዝገቡ ላይ ተጽፏል። When the time comes ያ መዝገብ ይገለጣል። ሃሌሉያ። When the right time comes እግዚአብሔር መዝገብን የሚያገላብጥበት ጊዜ አለ። እግዚአብሔር ሊባርክ ሲወድ፣ እግዚአብሔር ሊከፍል ዋጋን ሊሰጥ ሲወድ መዝገብን የሚያገላብጥበት ታይም አለውና ንጉሱ በዛ ሌሊት የሆነው ነገር ይሄ ነው። ንጉሱ መዝገብን ማገላበጥ ጀመረ። ያ መዝገብ ሲገለጥ መርዶክዮስ ያደረገው መልካም ነገር በዛ መዝገብ ላይ ተጽፎ ተገኘ። በዛች ሌሊት እንቅልፍ ንጉሱ ባያጣ ኖሮ፣ መዝገቡ ባይገላበጥ ኖሮ መርዶክዮስ ይሞት ነበር። ነገር ግን እግዚአብሔር በዛ ታይም ላይ ጣልቃ ገብቶ መርዶክዮስን እንደታደገው እንመለከታለን። ስለዚህ በንጉሱ በር ላይ ሃማ ቆሞ ሲያገኘው ግባ በሉት አለ። የመጀመሪያ የጠየቀው ጥያቄ ንጉስ ለሚወደው ምን ይደረግለት? ከዛ ሃማ በልቡ በቃ ከእኔ ሌላ ማን ሰው አለ እኔን ነው የሚያከብረው ብሎ እንዲህ ይደረግለት አለ። በል ያልከውን ነገር ሂድና በንጉስ በር ለሚቀመጠው ለመርዶክዮስ አድርግለት፣ ከተናገርከው አንዳች ነገር እንዳታስቀር ይላል። ሃሌሉያ። አንዳች ነገር እንዳይጎድል ካልከው የተናገርከው አንዳች ነገር እንዳታስቀርበት ተዋል። እግዚአብሔር እንደዚህ የሚሰራ አምላክ ነው። ለማይሰገድለት አልሰግድም ላለ ሰው፣ የንጉሱን የእግዚአብሔርን ትእዛዝ ላከበረ ሰው፣ መልካምን ነገር ላደረገ ሰው እግዚአብሔር እንደዚህ ያከብረዋል። አንዳች ነገር ደግሞ አይጎልበትም። ሃሌሉያ። ለዚህ ሃማ እንደዚህ እንዳደረገ እንመለከታለን። ከዛ ይህ ነገር ሆኖበት በቃ ሃማ አፍሮ ተከናንቦ ወደ ቤቱ ሲመለስ ሚስቱና ቤተሰቦች ምን ይሉታል? በፊቱ መውደቅ የጀመርክለት መርዶክዮስ አይሁዳዊ ከሆነ ፈጽመ በፊቱ ትወድቃለህ እንጂ አታሸንፈውም አሉት። ለዚህ በፊታችን መውደቅ የጀመረው ጠላት ፈጽሞ ይወድቃል እንጂ አያሸንፈንም። ሃሌሉያ። ስለዚህ ሞታችንን ውድቀታችንን ለማውራትና ለማፋጠን የቸኮሉ ሰዎች ንጉስ ደግሞ ሲያከብረን መክበራችንን ሊያውጁና ሊናገሩ ግድ ይሆንባቸዋል። ሃሌሉያ።
እዚህ መጨረሻ ላይ እግዚአብሔር ሃማ እንዲገደልና እንዲሰቀል እንዳረገው ያ ለአይሁድ ላይ ወጥቶ የነበረው የሞት አዋጅ እንደተሻረ እንመለከታለን። አስቴር ምዕራፍ 7 ቁጥር 10 ላይ ስናይ ስለዚህ ለመርዶክዮስ ባዘጋጀው ግንድ ላይ ሃማን ሰቀሉት፣ ከዚያም የንጉስ ቁጣ በረደ ይላል። ለመርዶክዮስ ባዘጋጀው ግንድ ላይ ሃማን ሰቀሉት ይላል። እና በአይሁድ ላይ የታወጀው ደግሞ የሞት አዋጅ ያንን የሚገለብጥ ሌላ አዋጅ እንደወጣና ሌሎች አህዛቦች በአይሁድ ላይ ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንደሰለጠኑና ነገሩ እንደተገለበጠ እንመለከታለንና እግዚአብሔር አምላክ ጠላት ያሰበውን የሞት አዋጅ የሚሽር የሚገለብጥን ነገር አድርጎ ህዝቡን የሚታደግ ህዝቡን የሚያድን አምላክ ነውና የሞትን አዋጅ ገልብጦ የህይወትን አዋጅ የሚሰጥ እግዚአብሔር ነው። ጠላት ያሰበውን ጥፋት የሚመልስ የሚከለክል እግዚአብሔር ነው። አንድ ቃል አንብቤ ጨርሳለሁ። ናሆም ምዕራፍ 1 ላይ ኦኬ፣ እንደዚሁ መናገር ቻለሁ። ናሆም ምዕራፍ 1 ቁጥር 15 ላይ ምን ይላል? ይሁዳ ሆይ አጥፊው ጠፍቷልና አመት በዓሎችን አድርግ ይላል። ይሁዳ ሆይ አጥፊው ጠፍቷልና አመት በዓሎችን አድርግ ይላልና እግዚአብሔር ሊያጠፋን ያለውን ጠላት እግዚአብሔር ስለኛ ተዋግቶ ያጠፋልናል ማለት ነው። ይሁዳ ሆይ አጥፊው ጠፍቷልና አመት በዓልህን አድርግ ይላልና አይሁዳውያን ለአይሁዳውያን እንደዛ ሆነላቸው። ሃማ ከተሰቀለ በኋላ ያ ሊሞቱበት የነበረው ቀን የደስታ ቀን ሆነላቸው። እርስ በርሳቸው ስጦታ የሚሰጣጡበት ሴሌብሬት የሚያደርጉበት ቀን ሆነ እና እግዚአብሔር አምላክ የሞትን አዋጅ ሽሮ በሰው ህይወት ላይ የደስታን ነገር እንደሚያደርግ የበረከትን ነገር እንደሚያደርግ ይሄ ታሪክ ያስረዳናል ማለት ነው። ነገር ግን እኛ ከኛ የሚጠበቀው ምንድን ነው? እግዚአብሔር አትስገዱለት ላለው ነገር አለመስገድ፣ እግዚአብሔር አጥፉት ያለውን ነገር ማጥፋት፣ በጥበብ መጠቀም፣ እግዚአብሔርን ፊት በጾምና በጸሎት መፈለግ፣ ከእግዚአብሔር ዘንድ ሞገስ እንዲሆንልን የወርቅ በዘንግ እንዲዘረጋልን ንጉስ ለሚወደው ምን ይደረግለት እንዲባልልን ያደርጋል ማለት ነው። ስለዚህ የዛሬውን ሜሴጅ በዚሁ ጨርሻለሁ። ጌታ ኢየሱስ ይባርካችሁ። እንጸልይና እንጨርሳለን። በአደባባይ ላይ ሊሰቅልኝ ያማለ ነግቶለት እስኪያየው ልቡ እንደማለለ ሃማ ተሰቀለ። በአደባባይ ላይ ሊገለኝ ያማለ ነግቶለት እስኪያየው ልቡ እንደማለለ ሃማ ተሰቀለ። አልቀረም በመናደቹ ላይ መትናቴ እግዚር ለድሆቹ ደራሽ ነው ማለቴ። ሃሌሉያ ማንደሪያ ዲ ፕላዲ ሳንታሪያ ዶሸ ቤሌ ፕራዲያና ማሴ ሃሌሉያ። አምላክ አለ የታመኑትን ሜዳ ማይጥል፣ አምላክ አለ የለመኑትን ሜዳ ማይጥል፣ አምላክ አለ ያከበሩትን ሜዳ ማይጥል፣ አምላክ አለ የለመኑትን ሜዳ ማይጥል፣ አምላክ አለ የሚወዱትን ሜዳ ማይጥል፣ አምላክ አለ ያከበሩትን ሜዳ ማይጥል። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ጠላቶቻችንን አንተ ቀድመ ስለምትጥል፣ ጠላትኛን ከመጉዳቱ በፊት አንተ ቀድመ ገብተ ጣልቃ ገብተ እግዚአብሔር ሆይ ክፋቱን ስለምትከለክል፣ ምክሩን ስለምታፈርስ፣ እቅዱን ስለምታፈርስ ስላፈረስክ እናመሰግንሃለን። ጌታ ሆይ ስምህ ከፍ ይበል። የእስራኤል ተዋጊ፣ የእስራኤል ቅዱስ፣ ሃሌሉያ። ለህዝብ ሁሌ የምትዋጋ፣ ህዝብን ሁሌ ከጠላቱ የምታስጥል እግዚአብሔር ስምህ የተባረከ ይሁን። እናመሰግንሃለን ቅዱስ እግዚአብሔር፣ እናከብርሃለን። ስምህ ይባረክ በኢየሱስ ስም አሜን።